እዚህ ጋር ና ና ና ና ቀረበ ምን አረካት ተገናኘ ብዙ ጊዜ ቤት ውስጥ ሆነ ያስቀያታም ምን አረካት ቶሎ በል ተናገር እገልሻለሁ አልካት አዎ ሌላ እገልሻለሁ አለች ማለየው የማለቤቷ ጋር ወለት ባላይ ካደለች ወራቂ ቢብናይ ትራንቶራን ገባ ቤቴ መጣቀጣሎይ አቃጠሉኝ አቃጠለች ማጋሪ መጣችሁች አቃጠለች አብራት የመጣችሁ ስማ ምን ይሽናት? አ? እዛ ጋር ይጂ። ምን ይሽናት? ጎረቤት ናት። ምንድን ነው የሚያረጋት? ያስጮሃት ነበር ትናንትናና አገልጋዮች መጥተው ጸልዩላት ነበር። ትንጸልይላት ነበር ይመሽ ያመሸናው ትናንትና ጮኩኝ ብሎ ወጥቶ ነበር። ከዛ ዛሬ ጠዋት ደግሞ ሲያማት ግዲ ወደዚህ ይያት መጣ። አልወጣማ መንፈሱ። ተጀመረ። አንተ እባ ስንት ጊዜ ነው እንደዚህ ከሆነች? እ? ማጸኖ ውስጥ ያለው ምን ላታረክ ትፈልጋለህ? እ? ምን ልታረጋው ነው? እንግጋለሁ። ልትገለው? አዎ። ልትገለው? አዎ። ስንት ናችሁ እሷ ላይ ያላችሁ? ስንት ናችሁ? ቁጥራችሁ? ብዙ ናችሁ። ስንት ናችሁ እናንተ? አራት ናችሁ። አራት ናችሁ? አዎ። አራት ናችሁ? አዎ። ወደ እኔ ተመልከት። ወደ እኔ ተመልከት። በናዝሬቱ ጌታ ባይ ሁለተኛ እንዳትመለስባት ማህፀን ያለውን ልቀቅ አራታቸው ሙጣና እልታ ጭብጨባ ለኢየሱስ ክብር አሳቃይቶ አሳብዶ አንቺን እንደዚህ ሊያረጋግሽ የሚፈልግ መንፈስ ከላይሽ ወጥቷል። አሜን። ጻነሽ። አሜን። ተፈተሻል። አሜን። ከየት ነው መጣሽው? እኔ እዚሁ ነኝ። የት ሀገር? እዚህ ሀገር። ቀበሌ 3 ቀበሌ 3። አዎ። ባለቤትሽ የት አለ? ስራ ነው። ዛሬ እሁድ ነው። አዎ። በእሁድ ቀን ስራ ነው? አዎ። እግዚአብሔርን አመስግኝ። አሜን። እልልታ ትችያለሽ? አዎ። እስቲ እልል በይ። እልልታ ጭብጨባ ከዝበር ለጌታ እጅ ደስ ይላል። ኦሆ እሺ። አቤት። ጠላት ሲወጋ ደስ ያለው ሰው እስቲ ዝም ብሎ ያጨብጭብ። እስቲ ያጨብጭብ። ተበለው። አንተ እርኩስ ምን አረከው? ብቻ ነው? ኦር ጠንጠን አርኪ አ? እበላዋለሁ ብዬ ነበረ ማለት ነው። እሺ ምን ብለህ ነበረ? ልበላው ነበረ። እበላዋለሁ ብለህ ነበረ? ልበላው ነበረ። ደረሰ ደረሰ ይላል። ደረሰ ደረሰ ይላል። ስንት ጊዜ ላዩ ላይ ተቀመጣችሁበት? መተናል። ስንት ናችሁ? ብዙ ነው። ብዙ ናችሁ? በጣም ብዙ ነው። ስንት አመት ተቀመጣችሁበት? በጣም ብዙ ነው። ስንት አመት? የዘር መንፈስ ከልጅነት እስከ ዕውቀት በዘር ማንዘሩ ላይ ሽባ የሚያደርግ ዱዳ የሚያደርግ እብድ የሚያደርግ መንፈስ አለ። ድግምት። አሃ። ይሄን ሁሉ የምታደርጉት እናንተ ናችሁ? አዎ። ኦኬ። አሁን ሰዓት አልቋል። ወደዚህ ጠጋ አሉ። ሰዓት አልቋል። ዘር ማንዘሩ ነው ለቀም የምትሄደው። እሱም ብቻ አይደለም ዘርማን ዘሩንም ለቀን የምትሄደው። አለቀም። ኦኬ። እንዴት እንዴት አርገን መለቀው? አ እንዴት አርገት ለቃለ? እንዴት ለቃለው? ትዳሩንም የቱንም በሙሉ ምስቅልቅል ላረግ ነበር። አንተ ጋር መጥቶ ሁሉም ተስተካከለለት። አቃተን አቃተን። በቃ በጌታ በኢየሱስ ክርስቶስ ስም ልቀቀውና እልልታ ጭብጨባ ለጌታ ይሁን።
ወድሃለሁ ብዬ ላንተ ብዘምር ማነው ቢከራከር ማነው ቢለው ቅር ማነው ቢለው ቅር ማነው ቢለው ቅር ይወራ የጌታዬ ስራ ይወራ የአባቴ ስራ ይወራ ማነው ስም ወንድሜ ማነው ስም ማርዬ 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 አቤት ከየት ሀገር መጣ ማርዬ ከአዳማ ከአዳማ ኦኬ ከአዳማ ነው የመጣው ማርዬ አቤት ዘርማን ዘር ላይ የሚሰራ ትዳርህን ቤትህን ሁሉ ብትንትኑን የሚያወጣ መንፈስ ከላይህ ላይ ወጥቷል አሜን ከልጅነት ጀምሮ እስካሁን ላይህ ላይ የተቀመጠው መንፈስ አሜን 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 ኢየሱስ ይባረክ አሜን እኔ እስቲ እልልታ ጨብጨባ ለጌታ ክብር ኢየሱስ ይባረክ አመሰግናለሁ አሜን እግዚአብሔር እድሜን ይባርከው ተዘቃይቼ ነበረ ተዘቃየው እጄን ሽባ አረገኝ ሰርቼ እንዳልበላ ከመኪና ውስጥ ከተተኝ ሊያስበላኝ እጄ ሽባ ነው ሰርቼ አልበላም ይኸው እግዚአብሔር ወይ መኪና ውስጥ ከተተ ኢየሱስ ይባረክ ስራዬ እንዳለ ተበላሽቷል አገኛለሁ ባዶ ነኝ ምንም የለኝም ሎክ እንዴት ልታደርግ እኔ መንፈስ ነው እንደዚህ ያለው እግዚአብሔር ይደርሰልኛል ደረስክልኝ ጌትዬ አባ ደርሰልኛል አባ ደረስክልኝ ሁሉም አለኝ አሁን አሜን ለጌታ ክብር ስጡ ባካችሁ እግዚአብሔር ይባርክ ባንታኩኝ ኮራ ኮራ ወጣው ትልቁን ተራራ ሁሉም በጉልበት ችዬ ላንተ በመዘመን ታብዬ በሐሰኑ ዘመን ፈንታ ደስታን አጠገብከኝ ጌታ ሲገርመኝ ባይን ማበስ እልልታ ለጌታ አምላኬ ክበርልኝ ውድዬ ክበርልኝ ና ተነስ ልጇን እሷን ወንዶች ያስደገምክ በሴቶች ያስደገመ ተደብቀን ነበር ስማ አሁን ያደረከውን ስራ ሁሉ በዝርዝር ምን ደረካት ተናገረው እኛ ማስንከላከል ነበርኩ ስትከላከል አዎ እንዴ እንስታችሁ ነው ላይ አይገባችሁ እኛ እኮ ምስጋና ያስፈልገናል አዎ ከየት ሀገር ነው መጣችሁት ነው ያለው ስንዋጋ ነበር ለስዋ እኛ የአባቷ የእናቷ ዘር ነን የአባቷ አዎ የእናቷ እኛ እኮ ቃበ ነን ቃቢ ናችሁ አዎ ኦኬ እስኪ አሳየኝ እንዴት ነው እስቲ አሳየኝ ኦቃቢ ዚና ሌላስ እንደ ዚና ሌላስ ተደርቦ የሚሰራው ማን ነው አብሮ መተት ነበሩ መተት ትናንት እኮ ተሸሽገን ነው ተደብቃችሁ ነው አዎ ስለዚህ አሁን ስማችን ያልተጠራ ሳንጠራ አቤት እንላንዴ አንልማ አሃ አዎ ተደብቃችሁ ነበር አዎ አመጣችሁ ትናንት ዘመጣ የገባችሁበት የት ነው እኛ ከአባቷ ከእናቷ ከእናቷ አዎ ስንከላከል ስንዋጋ ነበርኛ አሃ ስትዋጋ እኛ አራት ውቃብን ለ17 መተት ስንዋጋ እንዴ እኛ እኮ አደራለን ከአባቷ ከአባቷ የት ሀገር ነው አደራ የተቀበላችሁት ወቀሪና አባቷ የት ነው አደራ የተቀበላችሁት ሀገር አባቷ ከአባቷ ነን እኮ የት ሀገር መቀሌ ነው ኦኬ እዛ ተቀበላችኋል እሷ አባቷ ትወዳለች እሺ ስለዚህ አባቷ ያጣነው ነገር እሷ እናገኛለን እንከበራለን ለአባቷ አባቷ ሆነን እንበላለን እንጠጣለን ከአባቷ ጋር ሆነን ኦኬ መተት
ቆላ አዎ አዎ አለን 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 አተት አዎ አለን ድግምት ሌላስ ጓደኛ አላችሁ አዎ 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 ውስጡ ማን ነው ውስጡ የሚሰራው ሌላ የሰራው አብሯችሁ የሚሰራው ማን ነው መተት ድግምት የውቃቤ መንፈስ ድግምቱ ከየት ነው የመጣው ድግምት አለ አዎ ከየት ከትግራይ ከዚህ ከወሎ ከጎጃም ማን ነው የሚሰራው እንደዚህ ድግምትና መተቱ እሷ ነው ምን ታቃቸው እኛ ተልከን ነው እንጂ ተልካችሁ ነው ግዳጅ ነው ግዳጅ ተሰጠ ግዳጅ ምድረው ግረ ታዲያ ልናመልጥ ነው አትናንትና እኮ አንተ ጋር ስታመጠን እኮ ተሸሽጋችሁ ነበር ጮሆን አስመስለን ወጣና ዛሬ ማታ ያዝን እልማይታ ኮን የመጣች ድኛለሁ ብላ ሄዳ ነበር እኛው መተቱንም የዛሩንም ውይ እድሜ ከሷ ጋር አሳድገን እኮ ነው እንዴ እኛ እኮ የብድ መንፈስ አባቱ አሳውረን አሳብደን ከዛ ልጄ ስለሷ መጣ እልልታ ጭብጨባ ለጌታ ክብር ክብር ሁሉም በጉልበት ትዬ ለአንተ በመስም መታድዬ ለሐዘኑ ዘመን ፈታ ደስታን አጠገብከኝ ጌታ ሲገርመኝ ባይን ማበስ እልልታ ጭብጨባ ለጌታ አምላኬ ካቤ መጽካ እዚህ ነው ነረው እዚሁ አዎ አሃ ጌታ ይባረክ ማዛ ቀናበይ ኢየሱስ ቀና አርጎሻል ትላንት ከገስታው ስንግዶሽ ጋር ነበርሽ እንዴ አዎ መጥቼ ተገልግያለ ስሚኝ የታ ገደም ትኖሪ እዚህ 5 አመት ይሰራ አሃ 6 ኪሎ ባላግብተሻል አግብተሻል አዎ ልጃለሽ ሁለት አሉኝ ከማን ጋር መጣሽ ዛሬ ብቻ የትናንት ከዚህ ጋር ተገልግዬ ሲሄድ ማታ ህልም አየሁና ከዛ ድጋሚ መጣሽ ከዛ በቃ መጣው ለአባቴ ስል ለአባቴ ስል አዎ ህልም ያየሁት አባቴ ነጭ በጎችና የሆነ ዲያመን የሚመስሉ በጎች ከበቡትና ከዛ አይነ ስውር ነው አይቀሳቀስም ብዙ አይሄድምና ቁጭ ብሎ መሃል ላይ ከበቡትና እኔ እንደዚህ ያርኩ የገባው ስጋ አባቴ ጋ ማለት ነው አባቴ ገባሽ ቁጭ ብሎ ስለማይ ቁጭ ብሎ ሊመራው አይነ ሱ ስለሆነ ላወጣው ከሱ ያሄድኩ ከዛ መጣሁት ዛሬ ይሄ ጉዳይ የሆነ ነገር ይኖረዋል ብለሽ አዎ ነይ ስጋ ያ የት ነው የምትሰሪው አንቺ ስራ የለኝም ሃ ስራ የለሽም አዎ ባልሽ የት ነው የሚሰራው ባለቤቴ ጀነራል ነው ጀነራል ነው ሊመር መኮንን ሃ ሌተናር ጀነራል ሊመር መኮንን ማን መኮንን ሌተናር ጀነራል ይመር መኮንን ሌተናል ጀነራል ይመር መኮንን በቃ በሌተናል ጀነራል ይመር መኮንን ስም ኢየሱስ ይባረክ ባሏ ከፍተኛ ባለስልጣን ነው እዚጋ ዛሬ ጀምሮ ድግምት የዘር ማንዘር የጨለማ ኃይል በላይሽ ላይ አይሰራም ነፃ ነሽ ኢየሱስ ክርስቶስን አክብሪ ለዘላለም ተፈተሻል ጀንኪ ቅባት ልቀባብ የዚህ ጸፍሽ ጽፍ ያለው ቅባት ልቀባብለሽ እኮ ልትቀቢ ትፈልጋለሽ አዎ እኝ ነኝ በልልታ ጭጨባ ለጌታ ክብር Oh, what a-
አለሁ አልሸነፍም ለጠላት ጀናንስ የኢየሱስ ወታደር ነኝ ሃሌሉያ የኢየሱስ ወታደር ነኝ እዋጋለሁ አልሸነፍም ለጠላት ጀናንስ አሜን በቃ ወታደር ወታደር እኮ ሸተተን በቃ ጌታ ይባርክሽ ተባረኪ ጌታ ደርሶልሻል በሰላም እጂ ሃሌሉያ ማኒ ሬካዲያቫስ አንተስ እኔን ጀግና ምን አረከ እሺ ምን አደረከው ሄይ ምን አረከው መተት መተት አስመተትከበት በገንዘብ ነው የገባው በገንዘብ ነው የገባው በስንት ብር ላይ ነው የተመተተው 10 ሺህ ብር ተከፍሎ 10 ሺህ ብር ተከፍሏችሁ እና ተደግማችሁ ተመተታችሁ ብዙ ነንኛ ብዙ ናችሁ ስንት ነው ቁጥራችሁ ቁጥራችሁ 60 66 ባለን 66 ኦኬ ቆይተናል ካስ ካስ ስንት አመት ሆናችሁ ስንት ካስ 10 አመት በላይ ምን እንደሆነ ያረጋችሁት ምንም ነገር እንዳይኖር ነው አልቦታ ገንዘቡን ሁሉ ምንም ማይረባ አሃ ምንም ካንቱ ነው አሃ የታገር ነው የተደገመው የታገር ጎጃም ውስጥ ጎጃም ውስጥ ማን ሄዶ ጎጃም ሄዶ እና ያስደረገ ጎረቤቶቹ ናቸው ጎረቤቶቹ ማን ናቸው እነሱ ማን ናቸው ከጎኑ ሚኖር ናቸው አሃ ከጎኑ ሚኖሩ አንዱ ሞቷል አንዱስ አንዱ ሞቷል አባቱንም ገሎታል አባቱንም ገሎታል ማን ነው ስሙ የሞተው አዎ ሞቷል የሞተው ማን ነው ሞቷል ማን ነው አዎ ሰለሞን ይባላል ሰለሞን አባቱንም ገሎታል እሱም ሞቷል አባቱ ሞቷል ማን ነው ስሙ አባቱ ተስፋ ይባላል ኦኬ በህይወት ያለው ማን ነው በህይወት እናቱ ብቻ ነች ወንድሞቹ አሉ ሌላ ጎረቤት አለ የሚሰራ አላ ጎረቤት 10 ሺህ ብር ከፍላችሁ አስር ሺህ ብር ነው ተከፈለን ቆየን እኮ ማ ቆይታችኋል ማን ነው ማ አንደኛው ሟቹ ነው በቃ ሟቹ ነው ማን ነው ሰላሙ 10 ሺህ ጎረቤቱ ነበር ኦኬ ሰዓት አልቋል ቆይ እግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ስም ወይ አዘሃለሁ ከላይው ላይ ልልታ ጥብጣባ ለጌታ ክብር ስፕሪት ያደረገኛ ነገር ነው ታሰረው ለረጅም አመት ታሰረው ለምን መሰላችሁ መናፍስት ማንን እንደተጠቀመ ማወቅ አስፈልጋኝ እናት ከሆነችም አባት ከሆነም እሳቱ ሲበዛበት መናገር አለበት አሜን ነው ወንድሜ ተነስኩም አይዞ አለቀሰ ወንድማችን አለቀሰ አይዞ ኢየሱስ ይባርክ ተነስኩም ዝቅ ብሎ አለቀሰ ወንድሜ ከየት ሀገር መጣ እዚሁ ደብረ ዘይት ማን ነው ስምህ ፍጹም እዚሁ ደብረ ዘይት ነህ ምንድን ነው የምትሰራው ፍጹም ያልሞከርኩት ነገር የለም ምንም አይሳካልኝ አሁን ከማን ጋር ነው የምትኖረው ከቤተሰብ ጋር ነው የምኖረው ከባቤት ከእናት አባት ከእናቴ ጋር ነው የምኖረው እና ምኑ ብዙ ነገር ትሰራለህ አይሳካልኝ አይሳካልኝም ሰሞኑንም ባጃጅ የሆነች ባጃጅ ነገር ገዛውና በቃ እዚህ መጥቼ አስባርኬ ምን እንትላሉ ብዬ አቁሚያታሉ ፍለፊትም ስራም አልጀምርም ብዬ ማለት ነው ቁልፉ የታለ አምጣ እስቲ ቁልፉ ሸሻገር ያለው ሸሻገር ያለው ልፍላለ ጌታ ታማኝ ነው
ሻግን ያለ ይደፍ ያለ ይታማይ look ቁልፉን እስቲ በዚህ አጋጣሚ all over Ethiopia በኢትዮጵያ ሁሉ ያላችሁ በኢትዮጵያ ሁሉ ያላችሁ ባጃጅ ያላችሁ እነሆ እንደምን ስባርክ እናንተም ትባረካላችሁ። አሜን። ዛሬ ትንሽ ነገር ነው ያላችሁ በጌታ በኢየሱስ ስም ጸልያለሁ። በኢትዮጵያ ምድር ያላችሁ የባጃጅ ሹፌሮች የባጃጅ ባለቤቶች እግዚአብሔር አምላክ በሮችን ይከፍትላችኋል። አሜን። ጠላት ልክ እንደዚህ ወንድሜ አስቀይቶ ዜሮ ላይ ያረጋችሁ የሚፈልግ ዛሬ ቃል አወጣለሁ በኢየሱስ ስም የተደገመ ድግምት የተሰራ አስማት ላያችሁ ላይ አይሰራም በኢየሱስ ስም ፈታኋቸው። አሜን። ከዚህ ትንሽ ተሽከርካሪ ወደ ትልቅ ተሽከርካሪ ስታድጉ አየው። አሜን። ትልቅ ተሽከርካሪ ይዛችሁ አየው። አሜን። እርኩሱ መንፈስ ወጥቷልና ለዘላለም ተፈታችኋል። አሜን። ወድሜ አለቀስክ ብዙ አለቀስክ ብዙ አለቀስክ ብዙ ተንከራተትክ አሁን ደሞ ባጃጅ አለ ግን አላለፈልህም ምክንያቱም እንዴት ያልፈልሃል እላይህ ላይ እኮ 66 አጋንንቶች ረጅም አመት የተቀመጡ ብዙ አመት የተቀመጡ አጋንንቶች አሉ አንተ ላይ አጋንንቶቹ የገቡት በመተት ነው በመተት መተቱ የተሰራው እዛው ጎረቤት ባለ ሰው ሰለሞን የሚባል ሰው ታቃለ? ሞቷል አሁን በህይወት የለም። ተስፋዬ ምኑ ነው? አባቴ ነው። እሱስ? ሞቷል እሱም አባቴም። ሃ በደም ተተዋወቁ ነበር? ከሰለሞን ጋር? ያባቴ ጓደኛ ነው። ያባቴ? በጣም ቅርብ ጓደኛ ነው። ቅርብ ጓደኛ ነው? አዎ። ይወለ 10 ሺህ ብር ተከፍሎ የተደገመ መተት ነኝ አለ መንፈሱ አንተ ላይ የጮኸው። ተደግሜ ነው ብር ተከፍሎ እኔ መጣሁት አለ ያ መንፈሳውን ጥርግ ብሎ ተላል። አሜን አሜን አሜን። ዝም ብለህ ነው የምትንከራተተው አንተ? አሜን። ከዛሬ ጀምሮ ግን እቺ ባጃጅ አሜን አሜን። ዛሬ ቁልፍ ባርካት አለ። እልልታ ጭብጨባ ለኢየሱስ ክብር። ብዙ ጊዜ አንተ ያንንም ያንንም ሰርተ አለቀስክ በቃ ነገር አይሆንልኝም አልክ። ከዛሬ ጀምሮ እኔና አሜን በዚህ አንድ አመት ውስጥ ባጃጇ ወደ ሌላ መኪና ተቀየረ። አሜን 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 ትላለህ? አሜን አሜን። ስትወጣ በር ይከፈትልሃል። አሜን። በብዙ ምርኮና ገንዘብ ትወጣለህ። አሜን አሜን አሜን። በለኛ አሜን። እግዚአብሔር አምላክ በብዙ በረከት አግኝቷል። አሜን። ቀብቻታለሁ። አሜን። አንቺ ባጃጅ በኢየሱስ ስም ቃል አወጣለሁ። አሜን አሜን። ሚኒባስ ተቀየረልሽ። አሜን። እልልታ ጭብጨባ ለጌታ ክብር። ጌታን መቀበል ፈልጋለሁ። ጌታን መቀበል ፈልጋለሁ። እልልታ ጭብጨባ ለኢየሱስ ክብር። ሁሉን ታደርግ ዘንድ ቻይነ ሐሳብ አይከለከል አቤተኛ ጌታ ቋጠሮን የምትፈታ አቤተኛ ኢየሱስ ጥያቄን የምመል የኛ ጌታ ስሙ የተባረከ ይሁን። ሃይማኖት ምን ነበር ወንድሜ? ኦርቶዶክስ ነበር። እጆችን አንሳ። ኢየሱስ ክርስቶስን መቀበል የማንም ጉዳይ አይደለም፣ የዘላለም ህይወት ጉዳይ ነው። አሜን። የሃይማኖት ጉዳይ አይደለም፣ የዘላለም ህይወት ጉዳይ ነው። አሜን። ጆችን አንሳ። እግዚአብሔር ሆይ በል። እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ ዛሬ አምናለሁ ኢየሱስ ክርስቶስን አዳኜ አድርጌ ጌታዬ አድርጌ አማላጄ አድርጌ ዛሬ ተቀብያለሁ ዓለምን ሰይጣንን ስራውን ሁሉ ዛሬ ክጃለሁ እኔን
በደምህ ጠበኝ በደምህ ጠበኝ አጥያቴን አጥያቴን ይቅር በለኝ ይቅር በለኝ ከዚህ ሰዓት ጀምሮ ከዚህ ሰዓት ጀምሮ ያንተውኛለሁ ያንተውኛለሁ ስለዚህ ስለዚህ ስሜን ስሜን በህይወት መዝገብ ላይ በህይወት መዝገብ ላይ ጻፈው ጻፈው አሜን አሜን የእግዚአብሔር ልጅ ሆነሃል አዲስ ተወልደሃል አሜን ለጌታ ክብር ለእልልታ ጥብጣባ ለኢየሱስ ኢየሱስ ክርስቶስ የተባረከ ይሁን ወንድሜ እንኳን ደስ አለ እንኳን የእግዚአብሔር ልጅ ሆነሃል አሜን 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 ወገኖች እዚህ ውስጥ ያላችሁ ልክ ወንድሜን አይነት ህይወት ያላችሁ ጌታን መቀበል የምትፈልጉ እጃችሁን አሳዩኝ እስቲ ኑ እስቲ እናንተ ኑ ወደ እኔ ኑ እስኪ ኑ እዚህ ውስጥ ወንድሜ ማን ነው ስምህ እንደ ፍጹም እዚህ ሀገር ነኝ የምትሉ ሰዎች ስንት ናችሁ? እስቲ እጃችሁን አሳዩኝ። ደብረ ዘይት ነኝ ፍጹም ልጤ ከከተማችን። ኦ እዴ እስቲ ከፍ አድርጉ። ኦልሞስት ሁላችሁም ከከተማችን። እግዚአብሔር አምላክ የተባረከ ይሁን። አሜን። እግዚአብሔር ይመስገን። እስቲ እጆቻችሁን አንሱ። ጌታን ተቀብለናል በሉ። ዛሬ ዛሬ ዓለምን ዓለምን ሰይጣንን ሰይጣንን ስራውን ሁሉ ስራውን ሁሉ ክደናል ክደናል ዛሬ ዛሬ የክርስቶስ ሆነናል የክርስቶስ ሆነናል አሜን አሜን እግዚአብሔርን አመስግኑ እሺ ምን አረጋችኋቸው ምን አረጋችሁ ምን አረጋችኋት? እነኚ አጋንንቶች የጩኸት አጋንንቶች በሉ ሁለታችሁም በጌታ በኢየሱስ ስም ልቀቁና አው በኢየሱስ እልልታ ጭብጨባ ለኢየሱስ ክብር ከት መጣሽ ሙሉ ዱካም ትልሽ ከት መጣሽ አንቺ ዱካም እና ዱካም ኑስቲ ነይ ነይ ማን ነው ስምሽ አንቺ ሰርካለ ሰርኬ አንቺስ ሙሉ ሙሉ ትተዋወቃላችሁ አ በምድር ነው ትተዋወቁት እግርሽ ምን ነው ተንጠለጠለ አመመኝ አመመሽ አሁን አራ አይደለም ፊቱንም ፊቱንም እስኪ ግለጩ ምኑ ጋር ነው እሺ አብጦ ነው አዎ ምኑ ነው ነው እንጃ ከመድ ቢግዴ ነው አክም ቤት ይቼ ነው አክም ቤት ሄደሽ ምን አሉሽ መድኃኒቱ ምን አረገ ኪን ማርፌ ቀናበይ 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 መርፌ ነው አዎ ከዛስ ምን ሆነ? ለውጣለው? ዳነ? አልዳነም። እንደዛው ነው። አው አፋነ ማረምበኩ? አሃ ሲዱኩቤ ምንድነው ታዲያ እንደዚህ? ሉካ ካንኬ ማል ታቴቲ ዋነቱ ገንበኩ ነዱኩቤ ማና ያላ ደምናን ቆርጀና አይልጀኔ ማርፈ ፍራቻን ዱራም ማርፈ ፍጠ ጋሮ ማናንጎን አግሬና ሞይ ነበር አላወኩም ያመመኝ አኪም ቤት እጂ መዳኒት መርፌ ሰጥተውኝ አልተሻለኝም ወደዚህ መጣሁኝ አንጠልጥሎ እንደዚህ ነው ተንጠለጠረው እንደዚህ ነው የምትመጪው ምትሄዱ ደሙ እንደንደቹ ደሙ እንደንደው መሄድ አልችልም እጂ ምንሽ ነጭ እሺን ማልከንከ እሺን ግቢ ተቆጅራ ማለት በጓሮ ባይና አንድ ግቢ ነው ያለነው ኦኬ ሙሉ የድግምት ስራ ነው ይሄ ድግምት ይወጃራ ድግምት ነው በእንግሊሽ ላይ የገባ ድግምት ነው ድግምት ዳ ሉካ ከሳ ከንሴኔ አሁን በናዝሬቱ ጌታ በኢየሱስ ስም አማ ጎፍታ ኢየሱስ ቀጥ ደሚ ደም ለጌታ ለኢየሱስ ክርስቶስ ክብር ሃሌሉያ ሃሌሉያ ደም ደም ደም
እልልታ ጥብጣ ባለ ጌታ አደረገልኝ ታምር አደረገልኝ ታምር አደረገልኝ አራየና ደውላል ሸለቆ የሞላ ባህሩ ከፈለ እልልታ ለጌታ አደረገልኝ ታምር አደረገልኝ ታምር ኢየሱስ ያድናል በል መርፌ ሳይሆን መርፌ ወዱንታይን ጎፍታ ኢየሱስ ይንፈይሳ መርፌ አሜን አሜን ደስ አለሽ ከማን ነው ምትኖር ያሁን ኤኞሊን ታይቻ ሲስተሪቲ ኦጂነንታ ከህቴ ጋር ነው መቀመጣው የታለች እህትሽ አልባት ይሄን ሙሉ ነላሊ አንቺም ጓደኛሽም ተፈውዛችኋል በይ አቲስ ኢሪያ ከንኬስ ፈይተን ይርተኒ አንቺ ደስ አለሽ ገመደር ታይ እቀፈያት በይ እንኳን ደስ አለሽ በይ አመድ በገ ደስ ይገለ አምላክ ታላቅ ነገር አርጎላችኋል አሜን ጎፍታ ኢየሱስ ዋንጉዳ ሲጎዴራ ቅባት ትፈልጋላችሁ ቅባቲን በርባደኒ አዎ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።